ኢትዮጵያ ውስጥ የኢትዮጵያ ጣላት የሚባል ሰው ካለ በአለም ላይ ቁጥር አንድ ሰው ፕሬዝዳንት ኢሳያስ ናቸው። ኦኬ ፕሬዝዳንት ኢሳያስ ጋራ ቁጭ ብሎ የኢትዮጵያን ችግር ፈታለው ብሎ ያመነ የፖለቲካ ፓርቲ ልደቱ ከጆዋር ጋራ ለምን ተገናኘ ብሎ መፎከር ምንድነው ያስከደ? ልደቱ መቀሌ ሄደ ብሎ መፎከር ምንድነው? ኢሳያስን በቀይ ምንጣፍ እየተቀበልክ ይሄን ማለት ይሄ ፖለቲካ አይደል? ይሄ ጥላቻ ነው። ይሄ ግልብነት ነው። ለኔ ከኢሳያስ ደብረ ጽዮን ይቀርበኛል። ለኔ ከኢሳያስ ጆዋር ይቀርበኛል። ለኔ ከአስመራ አምቦ ይቀርበኛል። ለኔ ከአስመራ መቀሌ ይቀርበኛል። መቀሌና አምቦ አገሬ ናቸው። ደብረ ጽዮንና ጆዋር ኢትዮጵያዊ ናቸው። ከነሱ ጋር ቁጭ ብዬ መነጋገር መብቴ ብቻ አይደለም፣ እንደ ፖለቲካ ፓርቲ ግዴታዬ ነው። ያገር ችግር መፈታት ካለበት